የአስተናጋጁ ገጾች በመኮንን ሞገሴ የንትንሱስ አንድ ጊዜ አንድ ቀልደኛ የሆነ ልጅና ጓደኞቹ እያወሩ ይሄዳሉ። መንገድ ላይ የወደቀ ሙዝ አግኝተው ወደ ጥግ ካደረጉ በኋላ ወሬያቸውን በሙሉ በሙዝ ተንሸራተው ወድቀው ሕይወታቸው ስላለፈ ሰዎችና አደጋ ስለደረሰባቸው ክስተቶች ሆነ። ቀልደኛው ልጅ ሰማችሁ? ባለፈው የወጣው መረጃ። ቀልደኛ ስለሆነ ባህሪውን የሚያውቁት እንጂ ሌሎች ብዙም አልጓጉም። የምን መረጃ? ሙዝ በልተው ከተደሰቱት በላይ አንሸራቶ የገደላቸው በለጡ። ሊያስቃቸው ሞክሮ ተባበሩት። እንዲህ እያለ እያዝናናቸው ሳለ ተበልቶ የተጣለ ማንጎ ላይ ይወጣልሻል። አንሸራቶት ዘጭ። ሁሉም ሳቁ። ተነሳ፣ ለክፉ አልሰጠውም። እሱ ታዲያ ማንጎ ማንጎውን እያየ ይህን አለ፣ አሁን አንተ እያለህ ሙዝ ይታማል? ቀጥሎ የምነግርሽ አይነት ሴቶች እያሉ ሴተኛ አዳሪዎች መታማት የለባቸውም። ሚሚዬ፣ ስለ ሴተኛ አዳሪዎች አማርያ በሚለው ጽሑፌ አስቀኝችሻለሁ። አማርያም ሆነ ሌሎች ገላቸውን ሸጠው የሚያድሩ ምስኪኖች ብዙ አሳዛኝ ክስተቶችን በየዕለቱ ያስተናግዳሉ። ይህ የርኩሰት ገበያ እንዳይወጡ አግዷቸዋል። የላግባሽ ጥያቄው ብዙ ነው፣ ግን ትዳርን ይፈሩታል። ወደው መሰለሽ፣ በተጣሉ ቁጥር አንቺ ሸርሙጣ ከዛ አውጥቼ ሰው አደረግኩሽ ምናምን መባል በጣም እኮ ነው የሚዘገን ነው። በዛ ላይ ደግሞ ወንዶች አያምኑም። ለምን ይመኑን? አንድ ጊዜ ያዩትን ልንገርሽማ። እርግጥን ያልነበርኩም። እህቶች ያዩትን ልተርክልሽ። አንዷ የረሳችውን ሌላኛዋ እያስታወሰቻት በስሜት ያውቁኝን። ባልና ቆንጆ ሚስቱ ሊዝናኑ መጥተዋል። አብሯቸው አንድ ሰው አለ። ባሏ የትኛው መሆኑን ያረጋገጡት እነዚህኛው ፊት ከንፈሯን ሲስማት እንደሆነ ነግረውኛል። ደግሞም ሦስተኛው ልጅ እግር ቢጤ እንደሆነም አስተውለዋል። ተዝናንተው በቅቷቸው ሂሳብ ከፍለው ከወጡ በኋላ የዛች ቆንጅዬ ሴት ባል ተመልሶ መጣ። ሲገባ አይተውት ሽንት ቤት ወይንም ሂሳብ አልዋጥ ብሎት አስተናጋጅ ሊያናግር መስሏቸው የነበረ ቢሆንም ለካሱ ቅድም ሽንት ቤት ሲሄድ ከአንዷ ጓደኛዋ ጋር ተስማምቶ ከፍሎ ሄዶ ኖሮ እሷ አልጋ ይዛ እየጠበቀችው ነው። ሄደ ወደ አልጋ ቤት፣ ሚስቱን መኪና ውስጥ ጥሏት በአስር ደቂቃ ውስጥ የሰራውን ሰርቶ ደረቱን ነፍቶ ወደ ሚስቱ። ታዲያ ይህን ያየ እንኳን ወንድ የጨበጠን ባያመን ምኑ ይገርማል? እነዚህ ሴቶች ችግራቸው ይሄ ነው። ከእነዚህኞቹ ግን ሌላ ሁለት ሴቶች ነበሩ። ታዲያ የቡና ቤቱ ደንበኞች በሴሰኝነት ታውረው ሲመጡ የሚዝናኑባቸው አሻሾች ሳይሆኑ ደንበኞች፣ ገንዘባቸውን ሆጭ አድርገው የሚዝናኑ ባለመብቶች። አንዷ ቀጫጫና ቆንጅዬ ስትሆን፣ ሁለተኛዋ መልከ ጥፉ ቢጤ ግን የደስደስ ያላት፣ ቁመናዋ እጅግ ያማረ። የመጀመሪያ ቀን ሲመጡ የራሳቸውን አዘው ቁጭ አሉ። ሙዚቃ እየመረጡ በሙዚቃው ራሳቸውን እያዝናኑ በላይ በላይ ይጠጣሉ። ነፃነታቸው በሆነ መጠን ደስ ይልሻል አለ አይደል? ራሳቸውን ችለው የሚዝናኑ ሴቶች። ሰዓቱን ስታየው ደግሞ ትንሽ ነፃነታቸው ልኩን ያጣ ይመስልሻል። ምክንያቱም ሰዓቱ አሁን እኩለ ሌሊትን አልፏል። ከእነርሱ በቀር እዚህ ላሉት ሴቶች ሰዓቱ የመዝናኛ ሳይሆን የሥራ ሰዓት ነው። እና ምን ፈልገው ይሆን? ጥያቄውን ደጋግሜ ያሰብኩት፣ መልስ ግን አላገኘሁለትም። ቡና ቤት ውስጥ በአሻሻጭነት ከሚሰሩት ውብ ሴቶች መሃል በረጅም ቁመቷና በማራኪ ቀይ ገላዋ የምትታወቀው ቆንጆ ግን ይህን አለችኝ። እንዴት ሴት ልጅ ምንም ሳይጎልባት እንትንሱስ ይኖርባታል? እንዳታነቢው እንትን ያደረግኩብሽ የወንድ ልጅን ብልት መጠሪያ ነው። እውነት ግን የእንትንሱስ ሲኖርባቸው ይሆን እንዴ? ይህ ጥያቄ አይምሮዬ ላይ እየተመላለሰ ፋታ ሰጥቶኝ እያለ አንድ እጅግ የዘነጠ ሰውዬ ጠጋለኝና፣ ጓደኛዬ፣ ሁሏም አንድ ሌሊት ብቻ ለመደረግ 700 እና 800 ብር ነው የሚጠይቁት። ቆይኔ
አይኔ ያየ 700 ብር አውጥቼ ከዚች ጋር ከማደር በገዝቼ ሚስቴ ቤተሰቦች ቤት ሄጄ አልታረቅም እንዴ? አለኝ ሳኩለት። አናድድም። ከሱ በላይ የሚያናድደው ደግሞ እኔ ለዚህ ውሻ ሰውዬ ቀልድ መሳቄ ነው። ወንድሜ በዶሮ ዋጋ የምታደርስ ሴት አትጠቁመኝም? አይ አላውቅም። ጥየው ሄድኩ። ሰውየው ጥየው ሄጄ ከቆምኩበት ድረስ መጥቶ ወደ እነዚህ ሁለት ሴቶች እያሳየኝ የፈጀውን ይፍች ከሁለት አንዷን በነፃ እበላታለሁ። በግምት ከግማሽ ሰዓት በኋላ ሰውየው ወጣ። ሁለቱም ሴቶች ተከትለውት ወጡ። ጉዱሌ ብዬ ተከትየው ወጣው። ላዳ አስቁሞ አንዷን ሸኛት። በላዳ ምን ታረግለታለች? አንዷን ይዟት ተመለሰ። አልጋ ተከራይቶ አደረ። እውነት የእንትን ሱስ አለባት እንዴ? ከሳምንት በኋላ በብር ሳይሆን በነፃ ወደ ተሸመቱበት ቡና ቤት ሶስት ሆነው መጡ። የገንዘብ ችግር ይኖርባቸው ይሆን? በገንዘብ ይሆን እንዴ የሚወጡት? ሳብሰለስሎ የቆየሁት ጥያቄ ዛሬ መልስ ላገኝለት ይገባል። ሶስት መሆናቸውን አስተዋልኩ እንጂ ሶስተኛው አለብ ብዬ አላየኋትም። እያስተናገርኳቸው እያለ አፍጥጣ ስታየኝ እንደነበር በቀለ ቢነግረኝም አልገባኝም። አሁንም አዘዙኝና ሄጄ 50 ብር በመለኪያ የሚሸጥ መጠጥ ቀዳሁላቸው። ለሱ ሎሚ ጠይቀውኝ ሳቀርብላቸው ሶስተኛዋ አይ ቶልድ ዩ ፓፔት ነው። እርፍ! ይህ የኮሌጅ ተማሪ እያለው እጠራበት የነበረ ለራሴ ያወጣሁት ቅጽል ስሜ ነበር። ፓፔት የሚለው ጽሑፌ ላይ በቅጽ ሁለት በደንብ ጠቅሰዋለሁ። ዞር ብያየዋት። በደንብ የምንቀራረብ ጓደኛሞች ነበርን። እረ ከመቀራረብም በላይ የወጣትነትን አርቲፊሻል ነጻነት አብረን እንደ ልብ አጣጥመነው ነበር። ከክፍል እስከ ዛፍ ጥላ፣ ከዛፍ ጥላ እስከ እሷ የኢንፎርሜሽን ቴክኖሎጂ፣ እኔ ደግሞ የቅየሳ ምህንድስና ምርቶች ሳይሆን ገለባዎች ነበርን። ቢሮ ነበረኝ፣ ትምህርት ቤት ውስጥ ሚኒሚዲያ ብለው የሰጡኝ። ታዲያ ከሚኒሚዲያነት ይልቅ ሚኒቤርግ ብትባል ይቀላል። በ20ም በ30ም ትከራይ ነበር። የዛን ዘመን ትዝታዬ ተጋሪ ናት ሄሉ። የእነዚህ ሴቶች ጓደኛ መሆኗን ሳስብ የእኔ ማስተናጋጅነት ትዝ አለኝ። እጄን እየጎተተች ወደ ውጭ ወጣች። ቆይ ቆይ ቆይ፣ ምን ዘፉል ነው ደግሞ ይሄ? ሳምንት አይሆነኝም እኮ ሰቤን አግኝቼው ጋዜጠኛ ነው ምናምን ብሎኛል። ዘንድሮም ትቀልዳላችሁ እንዴ? የሁለተኛ ዓመት ተማሪዎች እያለን ግቢ ውስጥ የማያውቀኝ አልነበረም። ኤፕሪል ዘፉል የሚሉት ቀን ሲደርስ እኔ በአጋጣሚ መሄድ የነበረብኝ ቦታ ስለነበር ሐሙስና አርብን አስፈቅጄ ቀረው። እነዛ አርጉም ጓደኞቼ ፓፔት ወደ ቤት ሲሄድ መኪና ገጨውና ሞተ ብለው ማስወራት። ስንቀዠቀዥ አይቶ የጠላኝ እሰይ ሲል፣ የቀረቡኝና የወደዱኝ ግን አዘኑ። እረ አንዳንዶቹም ሁሉ አለቀሱ። እንደውም ሰኞ ቤተሰቦቼን ማጽናኛ የእዝን አንድ ነገር ይዘው ሊመጡ ሁሉ አቅደው ካዋጡት ላይ ድርሻዬን ሰጥተውኛል። እንዳላዛር በሞትኩ በአራተኛው ቀኔ ትምህርት ቤት ውስጥ ክስት። ሁሉም ይጠቋቆምብኝ ነበር። ይሄ ነው አስተናጋጅነቴን ምን ዘፉል ነው ይሄ ደግሞ ያስባላት። ዋሸዋት። በተመረኩበት ሥራ ስለጠፋ መስተንግዶ እየሠራው እንደሆነ ነገርኳት። አመነችኝ። ድሮም እኮ ሄሎ የዋህነች። እንዲህ ሆኜ ስላየችኝ ደስ እንዳላት፣ ሥራም ባለመናቄ እንደኮራችብኝ ምናምን ነግራኝ ጓደኞቿን ተቀላቀለች። ቀኑ በዚህ ቀን ቤቱ የተገኘ ሁሉ ይቀጣል የተባለበት የሚመስለው ቅዳሜ ስለነበር ሥራ በዛብኝና ብዙ አላጫወትኳትም። ከሌሊቱ 7 ሰዓት ገደማ እነ ሄሉ 3 ሆነው ገብተው 6 ሆነው ወጡ። በነፃ ተሸመቱ። የእንትን ሱስ እንዳለባቸው በይፋ አስመሰከሩ። ያኔ የእነ ሄሉ ቤት ምሳ ትዝ አለኝ። ያ የሚጣፍጠው ትምህርት ቤት በሚያማምሩ መኪኖቻቸው የሚያደርሳት ወንድሟ፣ እንደ ልብ የምትመዠርጠው ገንዘብ። እንዲያውም እኔና ዴቭን ሁሌ መክሰስ ትጋብዘን ስለነበር አንድ ሰሞን የመክሰስ ስም ጠፍቶብን ሄሉ በላህ እንዴ እንባባል ሁሉ ነበር። ስለ ሄሉ ብዙ ባልሰማም ስገምት ግን እነዛ ነገሮች ቶሎ የሚጠፉ አይደሉም። የቤተሰቦቿ ሀብት መች እንዲህ ቶሎ የሚያልቅ ሆነና ትቸገራለች።
ሲያናድድ። ሄሉ ሜንተን ሱስ አለባት ማለት ነው። አዎ የሄሉ አይነት ሴቶች ይያሉ። ሲፖራ፣ ኤደን፣ ሃናና አማሪያ ይታሙም። ማንጎ ይያለ ሙዝ እንዴት ተደርጎ ይታማል? አስተናጋጁ ገጾች በመኮንን ሞገሴ።